ፋሪቱ ቤተሰቦች እንኳን ወደ ሊስኒንግ ካፋር ቻናል ሰላምታችሁ ለማታ ጥንቃቄ ካልን ባላለሁኝ ዛሬ ደግሞ በየባም ያሳጀላችሁ መጥቻለሁ ስለሱም ያስፈልጋው ነገር እዚህ ጋር እዚህ መጥቻለሁ ለሱም በዋናነት ባም ያስፈልጋናል እዚህ ጋርልኝ ባሚ በሞቅ ባለ ሀዘብ ስፈዋለሁት እዚህ ጋር ደግሞ ሁለት ቲማቲም አለኝ የተከተፈ እዚህ ጋር ኬሪ ፓውደር አለ እዚህ ጋር ደግሞ እርድ አለ እርድ ነው እርድ አልቃለች እዚህ ጋር ደግሞ ድንብላል ፓውደር አለ ማጅመረቅ ይደረቀለው ነው እና ጥቁር ቅመም አለ ማለት ነው ከቅመሞቹ ከዛን እዚህ ጋር የተከተፈ አንድ ቀይ ራስ ሽንኩርት አለ እዚህ ጋር ደግሞ ስምንት ፍሬ የሚሆን ነጭ ሽንኩርት አለ እዚህ ጋር ደግሞ ሳልሳ አለ ሳልሳ ማንኛውንም አይነት ሳልሳ መጠቀም ትችላላችሁ እዚህ ጋር ደግሞ 400 ግራም የሚሆን እንደዚህ የተከተፈ ስጋ አለኝ ካላችሁ አጥንት ተጠቀሙ እዚህ ጋር ደግሞ እንደዚህ የተከተፈ ድንች አለኝ ድንቼን ገና አላጠብኩትም ድንቼ ብቻ ነው እዚህ ጋር ቀረብኩት እሱን አጥባለሁ ማስተካከል ያለብኝን አስተካክልና ወደ አሰራሩ እንሄዳለን ማለት ነው ጨው አላቀረብኩም ጨው እንዳትረሱ ጨውና ዘይት ያው ያለ ዘይት አይሰራ እንግዲህ ወደ አሰራሩ እንሂድ እና ዘይታችንን እንጨምራለን ብረት ድስታችን ላይ ከዛን ሽንኩርቱን ነው የምንጨምረው በዘይት ሽንኩርቱን እንጠብሳለን ትንሽ ከጠበስነው በኋላ ነጭ ሽንኩርታችንን እናደርጋለን ነጭ ሽንኩርታችንን ማድርገን ድጋሚ ጥብስ እናደርጋለን በመቀጠል ቅመማችንን እናደርጋለን የድንብላሉን እርድና ቁንዶ በርበሬውን እየተጠቀምኩት እሱን አድርገን አሁንም ትንሽ እንጠብሰዋለን ከዛ በመቀጠል ስጋችንን ነው የምንጨምረው ማለት ነው ስጋችንን ጨምረን በደንብ አድርገን ጥብስ እናደርጋለን ቪዲዮውን ያው እንዳይረዝም ብዬ ለእናንተ ስል አፍጥኛዋለሁት ስጋችንን እንደዚህ ጥብስ ካደረግን በኋላ የተከተፈውን ቲማቲማችንን ከላይ እንጨምራለን እንደምታዩት የምጠቀመው ግብአት ግልጽ ነው እና በጣም ቀላል ቤት ውስጥ የሚችሉት ነገር ነው ከዛን እዚህ ጋር ኬሪን ተጠቅሜያለሁ ደረቁ ሎሚን አስገብቻለሁ እና ማጂ መረቅን ባናዶ ቲማቲም ተጠቅሜያለሁኝ ሳልሳ ቲማቲም ያው ሳልሳ የሚጠቅመን ለከለር ነው እነሱን ለአንድ ለአምስት ደቂቃ ጥብስ ካደረግናቸው በኋላ ድንቻችንን እንጨምራለን ማለት ነው ድንቻችንን ማስገብተን እንደዚሁ ተመሳሳይ ለአንድ ለአምስት ደቂቃ ከጠበስነው በኋላ ባሚያችንን የምንጠቀመው እኔ እዚህ ጋር ባሚው መጨረሻ ላይ ያስገባሁት ባሚው ያው በስሎ የሚሸጠው ነው የገዛሁት ብያቸዋለሁ ለዛ ነው እዚህ ጋር መጨረሻ ላይ እንደምታዩት ጮይ እንጨምራለው ከዛን ውሃይን አደርግና ከድኜው እንዲበስል እተወዋለው ማለት ነው እንግዲህ ደግሞ በስሎም እንደሚመስል እንገናኛለን እና ባሚዬ በስጋና በድንች በስሏል እንደምታዩት እሳቴን አጥፍቻለሁ ሳህኔን አዘጋጅቻለሁ በሳህን ላይ ለመቀነስ እናንተ በምትፈልጉት አይነት ሳህን አልተመቸኝም እዚህ ጋር እና ትንሽ ቦታ የቀያየርኩ ነው ያው ለእናንተ ለማሳየት ብዬ በስልክ ስለሆነ የምቀርጸው ትንሽ ከብዳል በስልክ ስትቀርጾ እንደምታዩት ጉርጉድ ያለ ሳህን ላይ አውጥቼ ይህን ይመስላል በጣም ቆንጆ እና ጣፋጭ ነው እዚህ ጋር መነገራችሁ ነገር ስትጠቀሙ ሎሚ ከላይ ብትጨምቁና ብታረጉበት የእውነት በጣም በጣም ነው የምትወዱት እኔ ያለ ሎሚ አልጠቀመው በነገራችን ላይ እና ለዛሬ ቪዲዮ ይህን ይመስላል እንግዲህ ከወደዳችሁት ላይክ ኮሜንት ሰብስክራይብ ሼር ማድረግ አትርሱ ቪዲዮን ስለምታዩልኝ ስለምሰጡኝ አስተያየት ስለምታረጉልኝ ትብብር በጣም ነው የማመሰግነው እንግዲህ ባሚያችን ይህን ይመስላል ደርሰዋል ለዚህ ማቢያ ከፈልጋችሁ ሩዝ ከፈልጋችሁ የፈልጋችሁትን አይነት ነገር ሰርታችሁ ከጎኑ አርጋችሁ መጠቀም ትችላላችሁ ለዛሬ የነበረው ቪዲዮ ይህን ይመስላል መልካም ቀን ይሆንላችሁ ቻው ቻው መልካም ሙሉ